ሰላም አድማጮች እንዴት ናችሁ ፖል ፖግባ ወደ አንድ ክለብ ለመዘዋወር በንግግር ላይ ይገኛል በማንቸስተር ዩናይትድ ቤት ስለ አሰልጣኝ ኤሪክ ቴንሃግ እስካሁን እየታወቀ ነገር የለም እለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይላችሁ ቀርብ ያለው ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ የጁቬንቱሱ አማካይ ፖል ፖግባ ወደ ፈረንሳዩ ክለብ ማርሴ ለመዘዋወር በንግግር ላይ እንደሚገኝ ወደ ፈረንሳይ እየወጡ ያሉ መረጃዎች ጠቁመዋል ፖል ፖግባ አበረታች መላኒት በመወሰዱ ከጨዋታ መታገዱ ይታወቃል በቅርቡ ደግሞ ተጫዋቹ ላይ ተጥሎ የነበረው እግዳን ወደ 18 ወር ዝቅ ተደርጎለታል ነገር ግን ተጫዋቹ አሁን እዛው በጁቬንቱስ እንደማይቆየ ነው የተገለጸው ከጁቬንቱስ ጋር ያለውን ኮንትራት በሚቀድበት ሁኔታ ላይ እየተነጋገሩ ይገኛሉ በስምምነትም ጉዳዩ ይጠናቀቃል ብሎ ነው የሚጠበቀው ይህ በእንዲ እንዳለ ታዲያ የተጫዋቹ ስም ከሳውዲ ፕሮዲ ክለቦች እንዲሁም ከአሜሪካ ክለቦች ጋር እየተያዘ ይገኛል ነገር ግን ተጫዋቹ ወደ ፈረንሳዩ ክለብ ማርሴል ያመራ እንደሚችል ነው የተገለጸ የሚገኘው ማርሴዎችም ተጫዋቹን በቀጣዩ የጥሪ ዝውር መስኮት በነፃ ዝውር ለማስፈረም እያደረጉት ያለውን ንግግር አጠናክረው መቀጠላቸው ነው የተገለጸ የሚገኘው ፖል ፖግባም ታዲያ በነጻ ዝውር ለማርሴ ፍርማል ተብሎ ነው የሚጠበቀው ፖግባ ለፈረንሳይ ብሄራዊ ቡድን ተመልሶ መጫወት ይፈልጋል ህን ታዲያ ለማድረግ በአውሮፓ መቆየት ትልቅ ጥቅም እንዳለው ነው የተገለጸው በዚህም መሰረት ታዲያ ተጫዋቹ አሁን ንግግር በማድረግ ላይ እንደሚገኝ ነው የተገለጸው የፖል ፖግባ የእግር ኳስ ህይወት የጀመረው ሊሃቭሬ ውስጥ ነው ከዛ በኋላ ወደ ማንቸስተር ዩናይትድ አካዳሚ ተዘዋውሮ ነበር በጁቬንቱስ ደምቆ ከታየ በኋላ ወደ ኦልትራፎርድ ዳግም ተመልሷል ነገር ግን ጥሩ የሚባል ጊዜን ማሳለፍ አልቻለም ወደ ጁቬንቱስም ከተመለሰ በኋላ በጉዳት ምክንያት ረዘም ያለን ጊዜ አሳልፎ ነበር ከጉዳቱ ተመለሰ ሲባል ደግሞ በቅጣት ምክንያት ለረጅም ጊዜ ከሜዳ እንዲ እንዲወቀረ ተደርጓል አሁን ታዲያ ጁቬንቱስን ለቆ በነጻ ወደ ማርሴል ይዘዋወር እንደሚችል ነው የተገለጸው አሰልጣኝ የእርገን ክሎፕ አዲስ ስራ በሬድቡል ውስጥ አግኝተዋል ከሬድቡል ጋር ታዲያ የረጅም ጊዜ ኮንትራት መፈራረማቸው ነው እየተገለጸ የሚገኘው በሬድቡልም ታዲያ የዓለም እግር ኳስ ሀላፊ ሆነው ለሬድቡል የሚያገለግሉ ነው የሚሆነው የተለያዩ ምክሮችን እንዲሁም ድጋፎችን ለአሰልጣኞች ለስፖርቲንግ ዳይሬክተሮች እና ለተለያዩ ግለሰቦችም ይሰጣሉ ተብሎ ነው የሚጠበቀው በዚህም መሰረት ከጃንዋሪ አንድ ጀምረው ስራቸውንም እንደሚጀምሩ በኢንስታግራም አካውንታቸው ላይም በአሰፈሩት የቪዲዮ መልእክት አስታውቀዋል የአሰልጣኙ ወረድ ሬድ ቡል ማምራት ግን በበርካታ የቡሩሺያ ዶርትሙንድ ደጋፊዎች እና በርካቶችም ታዲያ አሰልጣኙን እየተቹት ይገኛሉ የቀድሞውን አሰልጣኝ በተለያየ መንገድ ነው በመተቸት ላይ የሚገኙት አሰልጣኙ ታዲያ በማህበራዊ ሚዲያ ላይ በለቀቁት ቪዲዮ እንደተናገሩት ከሆነ ከዚህም በፊት ስናገር እንደነበረው ወደ እግር ኳስ ሜዳ ተመልሼም በአሰልጣኝነት አላገለግልም ብዬ ነበር ይህ አሁንም ይቀጥላል ነገር ግን ከእግር ኳስ ሳድርቅ ሬድ ቡሎች በእግር ኳሱ አካባቢ እንደሰራን ከፍተኛ የሆነ እድል አቅርበውልኛልና ይህንን እድል ተቀብያለው ሲሉ ነበር አስልጣኝ የርገን ክሎፕ እየተናገሩት ነገር ግን በርካታ የቦሩሺያ ዶርትሙንድ ደጋፊዎች አስልጣኙን የተለያዩ አይነት ስድቦችንን በመስደብ በመዝለፍ ላይ ይገኛሉ ከአሁን በኋላ አንተለኛ ሌጀንዳችን አይደለህም በማለት ነው አስልጣኙን እየወቀሱት የሚገኙት እንዳጠቃላይ የርገን ክሎፕ አሁን የሬድ ቡል ክለቦችን ማለት ነው የእግር ኳስ ጉዳዮች ኃላፊ በመሆን ስራቸውን ከቀጣዩ የፈረንጆቹ ጥር አንድ ጀምረው እንደሚጀምሩ ነው የተገለጸው ባርሲሎናዎች አሁንም ለተለያዩ ክለቦች ያልከፈሉት ከ100 ሚሊዮን ዩሮ በላይ የሚሆን የዝውር ሂሳብ እንዳለባቸው ተገልጿል ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ ባርሲዮናዎች በርካታ ተጫዋቾችን ከተለያዩ ክለቦች ሲያስፈርሙ ታዲያም በረጅም ጊዜ እቅድ ለመክፈል ቃል የገቧቸው የተለያዩ አይነት ገንዘቦችም እንዳሉ ነው የተገለጸው በዚህም መሰረት ባርሴሎና ላይ ከዝውር ጋር በተያያዘ ያለው እዳም ከ100 ሚሊዮን ዩሮ በላይ ነው ሲል ነው የገለጸው ለሊድስ ዩናይትድ ያልተከፈለ ወደ 42.5 ሚሊዮን ዩሮ ጸጋ የዙር ሂሳብ አለ በራፊና ሀዙር ምክንያት ማለት ነው እንዲሁም ከማንቸስተር ሲቲ ፌራን ቶሬስን ሲያስፈርሙት ለመክፈል ቃል ከገቡት ገንዘብ ውስጥ 26 ሚሊዮን ዩሮን እስካሁን እንዳልከፈሉና 13 ሚሊዮን ዩሮን በቅርቡ እንደሚከፍሉ 13ቱ ግን አሁንም ረጅም ጊዜን ወስደው እንደሚከፍሉ ነው የተገለጸው በተጨማሪም ጁል ኮንዴን ከሲቪያ ሲያስፈርሙ ለመክፈል ቃል የገቡትና እስካሁን ያልከፈሉት 24.5 ሚሊዮን ዩሮ አለ እንዲሁም ለባየር ሙኒኩ ሬቦርት ለዋንዶ እስኪም ያልተከፈለ ወደ 21 ሚሊዮን ዩሮ የሚጠጋ ውር ሂሳብ አለና እነዚህ በአጠቃላይ ባርሴሎና ላይ አሁንም በእዳ መልኩ ተከማሽቶ የሚገኙ እንደሆኑ የተገለጸው ባርሴሎና ታዲያ በቅርቡ ከፍተኛ የሆነ የገንዘብ ችግር ውስጥ ነው የሚገኙት ይህንን የገንዘብ ችግራቸውን ታዲያ ቀስ በቀስ አሁን ለመቅረፍ ነው እየሰሩ የሚገኙት ነገር ግን አሁንም በከፍተኛ እዳ ውስጥ እንደሚገኙ ተገልጿል ፌነርባቸዎች በጥሬ ዝውር መስኮት ሪያል ማድሪዶችን ለማነጋገር መዘጋጀታቸው እየተገለጸ ይገኛል የቱርኩ ጋዜጣ ሀቤር ኤክስፕሬስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ፌነርባቸዎች የቀድሞ ተጫዋቻቸውን አርዳ ጉለርን በጥሬ ዝውር መስኮት በውሰት መልሰው ማስፈረም እንደሚፈልጉ ነው የተገለጸው አርዳ ጉለር ዘንድሮ ሶስት ጨዋታዎችን ብቻ ነው በቋሚ አሳለፍ ውስጥ ገብቶ መጀመር እየቻለው ከሪያል ቫያዶሊድ ሪያል ሶሲዳድ ና ስፓኞል ጋር የተደረጉ ጫውታዎችን ማለት ነው ቀሪዎቹን ጨዋታዎች ታዲያ እየተቀየረ በመግባት ነው የተወሰኑ ቃዎችን ብቻ በመጫወት ላይ የሚገኘው በእንደዚህ አይነት ሁኔታ የሚቀጥል ከሆነ ታዲያም ተጫዋቹ እድገቱ ላይም የራሱ የሆነ ተጽዕኖ ሊኖረው ስለሚችል ተጫዋቹን ፌነርባቾች በጥር ዝውር መስኮት ለማስፈረም ማቀላቸው የተገለጸው ሪያል ማድሪዶች አሁን ላይ ባለው ሁኔታ ተጫዋቹን እንዲሁ በቀጥታ ይለቁታል ተብሎ አይጠበቅም ለተጫዋቹ ተተኪ የሚሆን ተጫዋችን የማያገኙ ከሆነ እዛው በክለባቸው ውስጥ ያቆያሉ ተብሎ ይጠበቃል ነገር ግን የፌነርባቸው ስፖርቲንግ ዳይሬክተር የሆነው ማሪዮ ብራንኮ ተጫዋቹን ወደ ክለቡ ለማምጣት ጥረት በማድረግ ላይ እንደሚገኝ ነው የተገለጸው ከአርሰናል ጋር በተያዘም እየተወሩ ያሉትን መረጃዎች እንመለከታለን ሪያል ማድሪዶች የአርሰናሉን ተከላካይ ዊሊያም ሳሊባን ለማስፈረም ንግግር መጀመራቸውን የፈረንሳዩ ጋዜጣ ሌቴን ስፖርት ዘግበዋል ሌቴን ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ የሪያል ማድሪድ ባለስልጣናት የዊሊያም ሳሊባን ወኪሎች ከተጫዋቹ ሁኔታ ጋር በተያዘ ያለውን ነገር ለማወቅ ጥያቄ ማቅረባቸውን ነው የዘገበው በቅርቡ ታዲያ የሪያል ማድሪዱ ተከላካይ አንቶኒዮ ሩዲገር ወደ ክለ ገንዘብህ እንዲመጣ የምትፈልገው ተጫዋች ማን ተብሎ ተጠይቆ ነበር በቀጥታም ዊሊያም ሳሊባ ነው ሲል ነበር የመለሰው የኢታሊያ ሪያል ማድሪዶች ሆን ብለው አስቀድመው በተጫዋቹ ጭንቅላት ውስጥ ለመግባት እያደረጉት ያለው ጥረት ነው ሲል ነው ስፖርት የዘገበው እንደጠቃላይ ግን ሪያል ማድሪዶች በቀጣዩ ክረምት የተከላካይ መስመር ተጫዋች ስለሚያስፈልጋቸው ስለሚያስፈልጋቸውና በድሜ የገፋ የሚገኘውን አንቶኒዮ ሩዲገር እንዲሁም በጉዳት እየታመሰ የሚገኘውን የተከላካይ መስመሩን ለማጠናከር ዊሊያም ሳሊባን በ ግንባር ቀደምትነት በቅራቸው ውስጥ መያዛቸውን የተገለጸው በዚህም መሰረት ከወኪሉ ጋር አሁን መነጋገራቸውን የተገለጸው ነገር ግን ተጫዋቹን አርሰናሎች በቀላሉም ይለቁታል ተብሎ አይጠበቅም የመሸት ፍላጎትም እንደማይኖራቸው ነው የተገለጸው ተጫዋቹ እስከ 2027 የሚያቆይ ኮንትራት አለው ይሁንም ግን ሪያል ማድሪዶች በክረምት 2025 ተጫዋቹን ለማስፈረም ማቀዳቸው ነው የተገለጸው የቤንጃሚን ሸሽኮ ስም በቅርቡ በተደጋጋሚ ከዝውውር ጋር እየተነሳ ይገኛል በተለየ መልኩ ደግሞ ከአርሳል ጋር ነው በተደጋጋሚ እየተነሳ የሚገኘው በትላንትና ሁለት በዘገብኩላችሁ መሰረትም ታዲያ የአርሳል ዘጋቢው ቻርልስ ዋትስ አርሳሎች ተጫዋቹን እየተመለከቱት እንደሚገኙ ና አሁንም ተጫዋቹን በቅርበት እየተከታተሉት እንደሚገኙ ዘግበዋል አሁን ደግሞ ቲም ቶክ ይዞት የወጣው መረጃ እንደሚያመላክተው ከሆነ የተጫዋቹ ወኪሎች በቅርቡ ማንቸስተር ዩናይትድን ና አርሳልን መጎብኘታቸውን ነው ያሰፈረው በዚህም መስረት የተጫዋቹ ወኪሎች ወደ አርሳል ማድላታቸውንም እየገለጸ ይገኛል ተጫዋቹ ታዲያ ወደ ማንቸስተር ዩናይትድ ከማምራት ይልቅ አርሳልንም ይመርጣል ሲል ነው የገለጸው አሁን ላይ ባለው ሁኔታ አርሳል ውስጥ ትክክለኛ የሆነ የአጥቂ መስመር ተጫዋች የለም ያለው ቲም ቶክ ለቤንጃሚን ሼሽኮ ወደ አርሳል መጥቶ የመጫወት እድል ማግኘት ቀላል ነው ሲል ነው የገለጸው ወደ ማንቸስተር ዩናይትድ የሚያመራ ከሆነ ግን ከሌሎች ወጣት ተጫዋቾች ጋር መፈካከር ይኖርበታል እነ ጆሹዋ ዚርኪዚና ራስሙስ ሆይሉ እንደም ረዘም ያለ አመታት ወጣታትን በክለብ ውስጥ ስለሚቆዩ በተጫዋቹ እድገት ላይ የራሱ የሆነ ተጽዕኖ እንዲኖረው ስለሚችል ተጫዋቹ አርሳልን ሊመርጥ ይችላል ሲል ነው የገለጸው ጅልቤርቶ ሲልቫ አርሳሎች አንድ ነገር ማስተካከል እንደሚኖርባቸው ተናግሯል። የቀድሞ የአርሰናል ተጫዋች የሆነው ጅልቤርቶ ሲልቫ አርሳሎች ዘንድሮ ዋንጫን ማሸነፍ የሚፈልጉ ከሆነ በደረጃ ሰንጥረጁ መሀከለኛ ደረጃ ላይ ከሚገኙ ክለቦች ጋር የሚያስመዘግቡትን ውጤት ማስተካከል ይኖርባቸዋል ሲል ነው የገለጸው። ባለፈው ድራማት አርሳሎች ታዲያ ከተላላክ ክለቦች ጋር ጥሩ የሚባል ውጤት ማስመዝገብ ችለዋል። ነገር ግን አልፎ አልፎ በመሀከለኛ ደረጃ ላይ ከሚገኙ ክለቦች ጋር በኤምሬስ ስቴዲየም በስቴዲየማቸው መጣላችም ዋጋ ያስከፈላቸው ይገኛል እና ይህንን ነገር ማስተካከል ይኖርባቸዋል ሲል ነው የቀድሞ የክለቡ ተጫዋች የሆነው ጅልቤርቶ ሲልቫ የተናገረው አርሰናሎች ይህንን ነገር ማስተካከል የሚችሉ ከሆነ የፕሪሚየር ሊጉን ዋንጫ ማሸነፍ ይችላሉ ካልሆነና ና በስቴዲየማቸው በተናናሽ ክለቦች ነጥብ የሚጥሉ ከሆነ ግን ዋጋ መክፈላቸው አይቀርም ሲል ነው የገለጸው ከማንቸስተር ዩናይትድ ጋር በተያዘ ታዲያ የአሰልጣኝ ኤሪክቴንሃ ጉዳይ ነው አሁንም እየተወራ የሚገኘው እስካሁን ታዲያ ይህንን መረጃ እስከሰራውበት ድረስ ከአሰልጣኙ ጋር በተያዘ ምንም የተሰማ ነገር የለም አሰልጣኙ ክለቡን ሊለቁ ይችላሉ የሚለው የበርካቶች ግምት ነው እስካሁን ግን የክለቡ ባለስልጣናት ምንም ያሳወቁት ነገር የለም ና አሰልጣኙ በክለቡ ሊቆዩ ይችላሉ የሚሉ መረጃዎች አሁን በጥቂቱም ቢሆን በመውጣት ላይ ነው የሚገኙት እስካሁን ባለው ሁኔታ ታዲያ ኢኒዮሶች እንዲሁም የክለቡ ባለስልጣናት አሰልጣኙ ጉዳይ ላይ ስምምነት ላይ መድረስ እንዳልቻሉ ነው እየተገለጸ የሚገኘው አሰልጣኝ ኤሪክቴንሃ ክለቡን የሚለቁ ከሆነ ወደ ክለቡ ይመጣሉ ተብሎ የሚጠበቁ ታዲያ የተለያዩ አሰልጣኞች ስማቸው ከማንቸስተር ዩናይትድ ጋር እየተነሳ ይገኛል የቀድሞ የባርሴሎና አሰልጣኝ የሆነው ጃቪ ሃርናንዴስ ስሙ እየተነሳ ይገኛል ዩናይትዶች እሱንም ወደ ክለባቸው ለማምጣት ጥረት ያደርጋሉ ሲል ነው ስፖርት የዘገበው በተጨማሪም ደግሞ የቶማስ ቱሄል ስም ነው በግንባር ቀደምትነት እየተነሳ የሚገኘውና ባለፈው ክረምትም አነጋግረውት ስለነበር አሁንም አሰልጣኙን ዳግም ሊያነጋግሩት እንደሚችሉ ነው እየተገለጸ የሚገኘው ሌላኛው እና ስሙ ከማንቸስተር ዩናይትድ ጋር እየተያዘ የሚገኘው የቀድሞ የጁቬንቱስ አሰልጣኝ የሆነው ማሲ ሚሊያኖ አሌግሪ ግን ወደ ሌላ ክለብ ሊያመራ እንደሚችል ነው እየተገለጸ የሚገኘው አሌግሪ ታዲያ በቅርቡ ጫና ውስጥ የሚገኙትን የኤሲ ሚላኖን አሰልጣኝ ሊተኩ እንደሚችሉ እየተገለጸ ይገኛል ኤሲ ሚላኖች ታዲያ አሰልጣኛቸውን ለማባረር የሚወስኑ ከሆነ ማሲ ሚሊያኖ አሌግሪን ወደ ሳንሴሮ ለማምጣት ጥረት ያደርጋሉ ሲል ነው መርካቶ የዘገበው ከሊቨርፑል ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን መጀመሪያ ላይ የአሊሰንን ጉዳት ነው የምናገኘው ሊቨርፑሎች በፕሪሚየር ሊጉ ና በውድድር አመቱ ጥሩ የሚባል አጀማመር ቢያደርጉም አሁን ግን በጉዳት ምክንያት አሳሳቢ ደረጃ ውስጥ እየወደቁ ይገኛሉ ግብ ጠባቂያቸው አሊሰን ታዲያ ለተወሰኑ ሳምንታት ከሜዳ እንደሚረቅ ተረጋግጧል ባለፈው ከክሪስቲያል ፓላስ ጋር በተደረገው ጨዋታ ላይ ኳስ ከመታ በኋላ እግሩን ይዞ የወደቀው አሊሰን ቤከር ረዘመላለ ጊዜ እንደሚረቅ ነው የተገለጸው በትንሹ ስ ስድስት ሳምንታትን ከሜዳ ርቆ እንደሚያሳልፍ ተገልጿል ስለዚህ የቸልሲ የአርሳልን ጨዋታ ጨምሮ ከአስቶንቪላ ባየር ሊቨርኩሰን ጋር የሚደረጉ ጨዋታዎች ሊያመልጡት እንደሚችሉ የተገለጸው ቦታውን ታዲያ ታዮሚሂን ኬሌሄር ይተከዋል ተብሎ ነው የሚጠበቀው አሊሰን ቤከር በተጠናቀቀው የክረምት የዝውውር መስኮት ወደ ሳውዲም ያምራል ተብሎ ሲጠበቅ የነበረ ተጫዋች ነው በመጨረሻም ሀሳቡን ቀይሮ እዛው በፕሪምየር ሊጉ ክለብ በሊቨርፑል ቢቆይም ማለት ነው ሊቨርፑሎች የተጫዋቹን ሁኔታ ከተመለከቱ በኋላ ታዲያ የቫሌንሽን ግብ ጠባቂ ጆርጂ ማማርዳሽቪሊን ካስፈረሙት በኋላ በውሰት እዛው ለቫሌንሻ እንዲጫወት አድርገዋል ና ሊቨርፑሎች ከተጫዋቹ ጋር በተያዘ ታዲያ የተጫዋቹ የቅርብ ጊዜ የጉዳት ሪከርድም አሳስቧቸው ጆርጂ ማማርዳሽቪሊን እንዳስፈረሙት ነው የተገለጸው በቀጣይ ክረምት አሊሰን ቤከርን የመልቀቅ ፍላጎት እንዳላቸው እየተዘገበ ይገኛል ዘታይምስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ታዲያ በቀጣዩ ክረምት አሊሰን ቤከር ሊቨርፑልን የመልቀቅ እድሉ ሰፊ ነው ሲልም ነው የገለጸው ሌላኛው ጉዳት ደግሞ የአሌክሲስ ማካሊስተር ጉዳት ነው አሌክሲስ ማካሊስተርም ባለፈው ከክሪስቲያል ፓላስ ጋር በተደረገው ጨዋታ ላይ በረፍት ላይ ተቀይሮ መውጣቱ ይታወቃል ተጫዋቹ በጊዜው ያጋጠመው ጉዳት ብዙም የሚያሳስብ እንዳልሆነና ተጫዋቹን በኋላ ላይ በማህበራዊ ሚዲያ ላይ ትንሽ ምቾት ስላልተሰማኝ ነው ሜዳውን ለመልቀቅ የወሰንኩት ማለቱ ይታወቃል ተጫዋቹ ታዲያ ወደ ብሔራዊ ቡድኑ አምርቶ ከአርጀንቲና ብሔራዊ ቡድን ጋር ለመጫወት በአርጀንቲና ካምፕ ውስጥ ነው የሚገኘውና ለተጫዋቹ ሲያጠቃሹ ምርመራ እንደተደረገለት ተገልጿል አሁን ከወደ አርጀንቲና እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ አሌክሲስ ማካሊስተር የአርጀንቲናን የመጀመሪያውን ጨዋታ ላይጫወት ይችላል ሲል ነው የገለጸው ስለዚህ ሐሙስ ለት የሚደረገውን የአርጀንቲናን የመጀመሪያውን ጨዋታ በጉዳት ምክንያት ላይጫወት ይችላል የሚሉ መረጃዎች ናቸው በመውጣት ላይ የሚገኙትና ይህ ነገር አሁን ታዲያ የሊቨርፑል ደጋፊዎችንና እንዲሁም የክለቡን ባለስልጣናትም እያሳሰበ ነው የሚገኘው የተጫዋቹ ጉዳት መጥፎ የሚሆን ከሆነና በዚህ አይነት መልኩ የሚቀጥል ከሆነ ሊቨርፑሎች ከኢንተርናሽናል ውድድር መልስ ታዲያ ወሳኝ የሚባሉ ጨዋታዎች ናቸው የሚጠብቋቸውና በፕሪሚየር ሊጉ አሁን እያስመዘገቡት ያለውን መልካም ውጤት እንዳያጡ ነው የበርካቶች ስጋት የክሪስቲያል ፓላሱ ተከላካይ ማርክ ጌይ ስሙ ከሊቨርፑል እንዲሁም ከኒውካስል ዩናይትድ ጋር እየተነሳ እንደሚገኝ ይታወቃል በተለየ መልኩ ኒውካስል ዩናይትዶች ተጫዋቹን ለማስፈረም ተደጋጋሚ ጥረት አድርገው ሳይሳካላቸው ቀርቷል አሁንም ታዲያ ኒውካስል ዩናይትዶች ዳግም ተጫዋቹን ለማስፈረም ጥረት ሊያደርጉ ይችላሉ ሲል የቀድሞ የሊቨርፑል ተጫዋች የሆነው ፒተር ክራዎች ተናግረዋል ፒተር ክራዎች እንደሚለው ከሆነ ታዲያ ተጫዋቹ በቀጣይ የዝውር መስኮት ወደ ኒውካስል ዩናይትድ ማምራቱ የማይቀር ነው ሲል ነው የገለጸው ክሪስቲያል ፓላሶች በተጠናቀቀው የዙ ውር መስኮት ተጫዋቹን አለመሸጣቸው ራሱ አስገርሞኛል ከአሁን በኋላም ታዲያ ታላላ ክለቦች ተጫዋቹን ለማስፈረም ጥረት ማድረጋቸው ስለማይቀር በቀጣዩ የዝውር መስኮት ተጫዋቹን ያጡታል ሲል ነው ፒተር ክራውች የተናገረው ሊቨርፑሎች የከንፈ ተጫዋቾችን እየተመለከቱ ይገኛሉ ሲል ፋብሪዚዮ ሮማኖ ተናግረዋል ፋብሪዚዮ ሮማኖ እንደሚለው ከሆነ ታዲያ ሊቨርፑሎች ከሞሐመድ ሳላ ጋር በተያዘ አሁንም ተጫዋቹን ኮንትራት ማስፈረም ይፈልጋሉ የመጀመሪያውም እቅዳቸው ተጫዋቹን አዲስ ኮንትራት አስፈረመው በክለባቸው ውስጥ ማቆየት ነው ይህ የማዩን ከሆነ ግን ሌላ የከንፈ ተጫዋች ወደ ክለባቸው ያመጣሉ ና በዚህም መሰረት የተለያዩ ተጫዋቾችን እየተመለከቱ ይገኛሉ ሲል ነው የገለጸው የካሪም አድየሚ የሞሐመድ ቅዱስ ስም ከሊቨርፑል ጋር እየተነሳ ቢገኝም ሊቨርፑሎች ግን ከነዚህ ተጫዋቾች በተጨማሪ ሌሎችን ተጫዋቾችንም እየተመለከቱ ይገኛሉ ሲል ነው ፋብሪዚዮ ሮማኖ እየገለጸው መሐመድ ሳላ ታዲያ ስሙ በተደጋጋሚ ከሳውዲ ፕሮሊክ ጋር እየተነሳ ይገኛል ተጫዋቹ አዲስ ኮንትራት የማይፈርም ከሆነ ና ወደ ሳውዲ የሚያመራ ከሆነ ሊቨርፑሎች ሌላ የክንፍ ተጫዋች እንደሚያመጡም ነው የተገለጸው የቸልሲው አሰልጣኝ ኤንዞ ማሬስካ ከተለያዩ ግለሰቦች አድናቆትን እያገኝ ይገኛል ቸልሲ ውስጥ ታዲያ ከፍተኛ የሆነ ጥሩ ያልሆነ ኢንቫይሮንመንት ወይንም ደግሞ የስራ ቦታ እንደሌለ ነው እየተገለጸ የሚገኘው በተለየ መልኩ ከተጫዋቾች ብዛት ጋር በተያዘ አስልጣኙ ሊቸገሩ ይችላሉ የሚለው የበርካቶች ግምት ነበር ነገር ግን አሰልጣኙ በአስገራሚ ሁኔታ ክለቡን ተቆጣጥሮት አሁን እየመራው ይገኛልና በውድድር አመቱም ጥሩ የሆነ አጀማመር እንዲያደርጉ አስችሏል አስልጣኝ ኤንዞ ማሬስ ካታሊያ በትልቅ ደረጃ የመጀመሪያ ጊዜ ነው ክለብን ሲያሰለጥኑ ማለት ነው ባለፈው አመት በሻምፒዮንሺፕ በርግጥ ሌስተር አሰልጥነው በአንደኛ ደረጃ አጥናቆ ወደ ፕሪሚየር ሊጉ እንዲያ ያደገረርተዋል ነገር ግን በፕሪሚየር ሊግ ደረጃ እስካሁን ስራ አልሰሩም ና ቸልሲ የመጀመሪያቸው ስራ ነው እና አጀማመራቸው ታዲያ ከፍተኛ የሆነ አድናቆት ነው እያስገኘላቸው የሚገኘው አሰልጣኙ ታዲያ በክለብ ውስጥ የፈጠሩት መልካም ኢንቫይሮንመንት በተጫዋቾቹም በተጫዋቾቹም እንዲወደዱ እንዳደረጋቸው ተገልጿል በቸልሲ ውስጥ ያሉ ተጫዋቾች ታዲያ አሁን በሙሉ በአሰልጣኙ ሁኔታ ደስተኛ መሆናቸው የተገለጸው ይህ የተጫዋቾች ደስታ ደግሞ ክለቡ ውጤታማ እንዲሆን አስችሏል ሲል እየዘገበው ፋብሪዚዮ ተቃዋሚዎቿ ነው አሰልጣኝ ኤንዞ ማሬስካ ታዲያም በርካታ ተጫዋቾች ነበሯቸው ነገር ግን የማይፈልጓቸውንና ስመጥር የሆኑ ተጫዋቾችን በሙሉ አልፈልጋቸውም በማለት ከክለቡ በማስተናበት አሁን የሚፈልጓቸውን ተጫዋቾች ብቻ ይዘው በመቀጠል ላይ ይገኛሉ በውድድር ዓመቱም ታዲያ ጥሩ የሚባል አጀማመር ማድረግ ችለዋል። የቸልሲው የክንፍ ተጫዋች ኖኒ ማድዊኬ የክለብ አጋሩን ኮል ፓልመርን አድንቆታል ከኮል ፓልመር ጋር በተያዘ ታዲያ ለኖኒ ማድዊኬ አንድ ጥያቄ ቀርቦለት ነበርና ምላሹንም ሲሰጥ ኮል ፓልመር መቆሚያ ያለው አይመስለኝም ሲል ነው የገለጸው የተጫዋቹ ጣሪያ ወይም ደግሞ መቆሚያው ከፍተው የማይታወቅ ቦታ ነው ና እስከ ሰማይ ድረስም መዝለቅ ይችላል ሲል ነው እየገለጸው እንዳጠቃላይ ተጫዋቹ ምርጥ ተጫዋች ነው የተለየ አይነት ክህሎት ያለው ተጫዋች ነው እና ይህንን ብቃቱን ታዲያ በተለያየ መንገድ እያሳየ ይገኛል ሲል ነው የገለጸው በተለያዩ አይነት አስቸጋሪ ሁኔታዎች ውስጥ ሁሉ ጭንቅ ውስጥ የማይገባ ተጫዋች ነውና ይህ ነገር እየረዳው ይገኛል ፖል ፓልመር ለቸልሲ ጥሩ እንቅስቃሴ እያደረገ እንደሚገኘው ሁሉ ለሃገሩ እንግሊዝም የተሻለ እንቅስቃሴን ያደርጋል ሲል ነው ኖኒ ማድዊኬ የክለብ አጋሩን እያደነቀው። ኮልፓልመር ፓልመር ታዲያ ከማንቸስተር ሲቲ ወደ ቸልሲ በ45.5 ሚሊዮን ፓውንድ ከተዘዋወረ በኋላ ምርጥ የሚባል ጊዜን ማሳለፍ ችሏል 54 ጨዋታዎችን ለክለቡ አድርጎ 51 ጎሎች ላይ የተሳትፏል 31 ጎሎችን አስቆጥሮ 20 ጊዜ አሲስት በማድረግ ማለት ነው ዘንድሮም በተጀመረው ውድድር አመት ታዲያ ስድስት ጎሎችን አስቆጥሮ አምስት ጊዜ አሲስት በማድረግ ጥሩ የሚባል አጀማመር ማድረግ ችሏል። ተጫዋቹ ታዲያ አሁንም ለቼልሲ በጥሩ ሁኔታ መጫወቱን እንደሚቀጥል ነው የተገለጸው የሪያል ሶሳዶ ማርቲን በሜንዲ በቅርቡ ከሱ ጋር በተያዘ የተወሩ ስላሉት ጭምጭምታዎች ምላሽ ሰጥቷል የማርቲን ዙብሜንዲ ስም ታዲያ ከቅርብ ጊዜ ወዲህ ከማንቸስተር ሲቲ ጋር ነው መያያዝ የጀመረው የሮድሪን ጉዳት ተከትሎ ማንቸስተር ሲቲዎች ማርቲን በሜንዲን በ50 ሚሊዮን ፓውንድ ለማስፈረም ተዘጋጅተዋል የሚሉ መረጃዎች በስፋት እየወጡ ይገኛሉ ነገር ግን ማርቲን በሜንዲ ምላሽ ሰጥቷል ሁልጊዜም እንደምለው ለኔ መልካሙ ነገር እዚሁ በሪያል ሶሳዶ መቆየት ነውና በክለቡ የዘንድሮን የውድድር አመት አጠናቀቃለሁ ሲል ነው የገለጸው አሁንም ማሻሻል ያለብኝና ማሳደግ የሚኖርብኝ የተለያዩ አይነት ክፍሎች አሉና ስለዚህ በሪያል ሶሲዳድ ቆያለሁ ሲል መላይ ሰጥቷል ማርቲን ዞቢ ሜንዲ ታዲያ አስቀድሞ ስሙ ከአርሳል ጋር ሲነሳ ነበር በወቅቱም ታዲያ ክለቡን መልቀቅ እንደማይፈልግ አስተውቋል ከዛ በኋላ ሊቨርፑሎችም ተጫዋቹን ለማስፈረም ከፍተኛ የሆነ የዞር ሂሳብ አቅርቦ ነበር ነገር ግን የሊቨርፑሎችንም ጥያቄ ውድቅ አድርጓል አሁንም ታዲያ እየተወሩ ያሉትን ጭምጭምታዎች መሰረተ ቢስ ናቸው ሲሉ ሲል ነው የገለጸው የቀድሞው የማንቸስተር ሲቲ ተጫዋች የሆነው ማሪዮ ባሎቶሊ ወደ ጣሊያን ሴሪአ ሊመለስ እንደሆነ እየተገለጸ ይገኛል ጄኖዋዎች ታዲያ ተጫዋቹን በነጻ ዝውር ለማስፈረም ማነጋገራቸው ተገልጿል በቅርቡም ማሪዮ ባሎቴሊ ለጄኖዋ ሊፈርም እንደሚችል ነው የተገለጸው ማንቸስተር ሲቲ በአሁኑ ሰዓት ለአርቢ ላይፕዚግ በውሰት እየተጫወተ የሚገኘውና የፒኤስጂ ንብረት የሆነውን ጃቪ ሳይመንስን ለማስፈረም የሚደረገውን ፎክር መቀላቀላቸው እየተገለጸ ይገኛል ፒኤስጂ ወቸ ጃቪ ሳይመንስን በቀጣዩ ክረምት እንደሚሸጡት ነው እየተገለጸ የሚገኘው በዚህ መሰረት በርካታ ክለቦች ይፎካከሩበታል ተብሎ ይጠበቃል ማንቸስተር ዩናይትድ ሊቨርፑል እንዲሁም አርሰናል አስቀድሞም ከተጫዋቹ ጋር ስማቸው እየተነሳ የሚገኙ ክለቦች ናቸው አሁን ደግሞ ማንቸስተር ሲቲዎችም ተጫዋቹን ማስፈረም እንደሚፈልጉ ነው የተገለጸ ተገለጸው እንግዲህ አድማጮች ለዛሬ አዘጋጀውላችሁና ያለ መረጃ በዚሁ አጥናቂ ያለው በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ